ሙሽራው ተወንዲ አማረ እግዚአብሔር ልጆቹን በክብር ዳረ የደስታቸው ቀን ዛሬ ነውና ጌታን እናክብረው ባዲስ መስገና መስገና ሙሽራው ተዋበ እንዲህ አማረ እግዚአብሔር ልጆቹን በክብር ዳረ ሙሽራው ተዋበ እንዲህ አማረ እግዚአብሔር ልጆቹን በክብር ዳረ የደስታቸው ቀን ዛሬ ነውና ጌታን እናክብረው ባዲስ መስገና የደስታቸው ቀን ዛሬ ነውና ጌታን እናክብረው ባዲስ መስገና ባዲስ መስገና ባዲስ መስገና ህልመነው የሚያስብል የእግዚአብሔር ቸርነት የእግዚአብሔር ቸርነት ዳር ተጀመረ ዛሬ ያየነለት ዛሬ ያየነለት ታዲያ እንዴት ያስችላል ምንድነው ዘመታ ምንድነው ዘመታ አምላካችን ይከበር በልታ በሆታ በልታ በሆታ በልታ በሆታ በልታ በሆታ በልታ በሆታ በልታ በሆታ ሰኞቾይ ተነሶና በደስታን ዘመር መስጋና ሙሽሮቹ አስቧለዴ የደስታ ቀን አይደለም እንዴ የደስታ ቀን አይደለም እንዴ